ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የትግራይ ታጣቂዎች በራያ አላማጣ ከተማ በሁለት ሳምንት ውስጥ 3 ሰላማዊ ሰዎችን እንደገደሉና 5 እንዳቆሰሉ ዋዜማ ከነዋሪዎች ሰምታለች። የትግራይ ኃይሎች ባለፈው ሳምንት በአንድ ግለሰብ መኖሪያ ቤት ላይ ቦምብ አፈንድተው 2 ሰዎችን በመግደል 4ቱን እንዳቆሰሉ የዓይን እማኞች ተናግረዋል። ቅዳሜ ዕለት ደግሞ አንድ ወጣት መገደሉን ተከትሎ ህዝቡ የትግራይ ኃይሎች ከአካባቢው እንዲወጡ በመጠየቅ ትላንት በአደባባይ ተቃውሞውን ገልጧል ተብሏል። የትግራይ ኃይሎች ፈጽመዋቸዋል የተባሉትን ግድያዎች በቅርቡ የፈረሰው የቀድሞ አስተዳደር የአላማጣ ከተማ ከንቲባ የነበሩት ኃይሉ አበራ ለዋዜማ አረጋግጠዋል። የትግራይ ኃይሎች አላማጣ አካባቢ ትምህርት ቤት ውስጥ እንደከተሙም ይነገራል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን ትላንት በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ ሙከቱሪ ከተማ መግቢያ ላይ 29 ሰዎችን አፍኖ መውሰዱን ዋዜማ በስፍራው ካሉ ምንጮቿ ሰምታለች። አማጺ ቡድኑ ድርጊቱን የፈጸመው ከቀኑ 11 ሰዓት አካባቢ ከከተማዋ መግቢያ ላይ ልዩ ስሙ ጃቴ ከተባለ ስፍራ እንደሆነ ምንጮች ጠቁመዋል። ታፍነው የተወሰዱት ሰዎች መነሻቸውን አዲስ አበባ ባደረጉ 2 በተለምዶ አባዱላ ተብለው በሚጠሩ ተሽከርካሪዎች የተሳፈሩ እንዲሁም በ3 ሲኖትራኮች፣ በአንድ ኤፌሳር እና በአንዲት የቤት አውቶሞቢል መኪና ውስጥ የነበሩ እንደሆኑና አማጺዎቹ ተሽከርካሪዎቹን ባሉበት ትተዋቸው እንደሄዱም ዋዜማ ተረድታለች። ከተሳፋሪዎቹ መካከል 2 ሰዎች ሸሽተው ማምለጣቸውን የገለጡት የዓይን እማኞች፣ ቀሪዎቹ ግን ይህ ዜና እየጠናቀረ እስካለበት ሰዓት ድረስ በታጣቂ ቡድኑ እገታ ስር እንደሚገኙ ገልጠዋል። ፍትህ ሚኒስቴር የሽግግር ፍትህ ፖሊሲውን ለመተግበር የሚያስችል ፍኖተ ካርታ አጠናቆ ለውይይት ዝግጁ ማድረጉን አስታውቋል። ፍኖተ ካርታው በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘ እንደሆነ የገለጠው ሚኒስቴሩ ሰነዱ ሲቪል ማህበራት በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የሆነ የቅንጅት አሰራር ስርዓት ስለሚቋቋምበት ሁኔታና የሽግግር ፍትህ ስልቶችን አተገባበር ቅደም ተከተል እንዳካተተም ገልጧል። ሰነዱ በሽግግር ፍትህ ትግበራ ሂደት የክልሎችን የባህላዊ ፍትህ ስርዓቶችን፣ የተጋላጭ የህብረተሰብ ክፍሎችን ሚና፣ ተሳትፎና ኃላፊነት እንዲሁም የጾታዊ ጥቃት ሰለባዎችን በተመለከተ የሚተገበሩ ተጨማሪ እርምጃዎችን ይዟል ተብሏል። ሚኒስትሮች ምክር ቤት የሽግግር ፍትህ ፖሊሲውን ያጸደቀው ባለፈው ሚያዝያ ወር ነበር። መንግስት የሽግግር ፖሊሲውን ያዘጋጀው በወንጀል ተጠያቂነት እውነት በማፈላለግ ይፋ ማውጣትና እርቅ ማውረድ በቅድመ ሁኔታ ላይ የተመሰረተ ምህረት በማድረግ በተቋማዊ ማሻሻያና በማካካሻ ስልቶች መጠነ ሰፊ የሰብአዊ መብት ጥሰቶችና ውስብስብ ችግሮችን በዘላቂነት ለመፍታት እንዲቻል ነው። ኢትዮጵያ ለሌሎች ሀገራት አየር መንገዶች የትኬት ሽያጭ ገቢ በውጭ ምንዛሬ ያልከፈለችው 149 ሚሊዮን ዶላር የተከማቸ ገንዘብ እንዳለባት ዓለም አቀፉ የሲቪል አቪዬሽን ማህበር አስታውቋል። ኤርትራ 75 ሚሊዮን ዶላር ያልከፈለችው ገንዘብ ያለባት ሲሆን አልጄሪያ ደግሞ 286 ሚሊዮን ዶላር እንዳለባት ማህበሩ ገልጧል። የኢትዮጵያ አየር መንገድን ጨምሮ ለበርካታ አየር መንገዶች ያልከፈሉት ከፍተኛ የገንዘብ ክምችት የነበረባቸው ናይጄሪያና ግብጽ ግን በቅርቡ አብዛኛውን ገንዘብ ከፍለዋል ተብሏል። ሆኖም በርካታ አየር መንገዶች በናይጄሪያና ግብጽ የገንዘብ ምንዛሬ ዋጋ መውረድ ሳቢያ ማግኘት ይገባቸው የነበረው ገቢያቸው በከፍተኛ ደረጃ ማሽቆልቆሉን ማህበሩ ጠቅሷል። የአማራ ክልል ትምህርት ቢሮ በክልሉ ምስራቅ ጎጃም ዞን በተከሰተው ግጭት ሳቢያ በዞኑ ከሚገኙ 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች መካከል በአሁኑ ወቅት የመማር ማስተማር ስራቸውን በማከናወን ላይ የሚገኙት 32 ትምህርት ቤቶች ብቻ እንደሆኑ አስታውቋል። በተያዘው የትምህርት ዘመን ከ539900 በላይ ተማሪዎች አንደኛና ሁለተኛ ደረጃ ትምህርት ቤቶች ገብተው እንደሚማሩ ተጠብቆ የነበረ ቢሆንም በግጭቱና በሰላም እጦት የተነሳ በአሁኑ ወቅት ትምህርታቸውን በመከታተል ላይ የሚገኙት ተማሪዎች ግን ከ13000 እንደማይበልጡ ቢሮው ገልጧል። 791 ትምህርት ቤቶች ከ41940 በላይ ተማሪዎችን በተያዘው ወር የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ተጠብቆ እንደነበር የጠቀሰው ቢሮ 12 ትምህርት ቤቶች ብቻ በሁለት ዙር 506 ተማሪዎችን ያስፈትናሉ ተብሏል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።